ብዙ ሰው መኪና ለመግዛት ሲፈልግ የሚያየው ዲዛይኑን የውስጥ ስፋቱን ምቾቱን ዋጋውንና በተለይ ደግሞ መኪናው እየተጠቀመ ያለውን ሰው በመጠየቅ ነው የሚገዛው። መኪና በማሻሽጥባቸው ጊዜያት ያስተዋልኩት በብዛት all wheel drive እና four wheel drive ላይ ሰው ግዴሎ ምክንያቱም ብዙ ሰው ልዩነታቸው ምን እንደሆነ ስለማያውቅ ነው። ግን ደግሞ የመኪና አምራቾች 4WD ወይም AWD ታብሎ መኪኖቻቸው ጀርባ ላይ ለጥፎ አይታችሁ ይሆናል ወይ ደግሞ 4x4 ታብሎ ተጽፎ አስተውላችሁም ሊሆን ይችላል። እሺ ቆይ ታዲያ የ four wheel drive እና የ all wheel drive ልዩነት ምንድነው? በዛሬው ቪዲዮ ስለ all wheel drive እና four wheel drive ማወቅ ያለባችሁን ነገሮች በሙሉ አሳያችኋለሁ። የፎር ዊል ድራይቭ እና የኦል ዊል ድራይቭ ልዩነት ምን እንደሆነ እንዴት እንደሚሰሩ የትኛው ሲስተም ለየትኛው መንገድ የተሻለ እንደሆነና ተሻለ የነዳጅ ፍጆታ የሚኖረን በየትኛው ሲስተም እንደሆነ እንመለከታለን። ተከታተሉ። ከዛ በፊት ለዚህ ቻናል አዲስ ሆናችሁና ስለመኪና ለማወቅ ሰብስክራይብ ያድርጉ። ምንም የመኪና ቪዲዮ እንዳያመልጣችሁ ደግሞ የደውል ምልክቱን ተጫኑ። መኪናችን ሁሉም ቦታ እንዴት እንፈልጋለን? በተለይ ትልቅ መኪና ከሆነ ምክንያቱም ያወጣነው ገንዘብ የፈለግንበት ቦታ መሄድ የምንችልበት መሆን አለበት ብለን ስለምናስ። ግን ከፎር ዊል ድራይቭ እና ከኦል ዊል ድራይቭ የትኛው ነው እኛ የፈለግንበት ቦታ ሊገባ የሚችል? የትኛው ለአስፋልት የትኛው ደግሞ ለኦፍሮድ ማለትም ጭቃ ድንጋይ አሸዋ ላላቸው መንገዶች ይሆናል? ፎር ዊል ድራይቭም ኦል ዊል ድራይቭም የራሳቸው የሆነ ጥቅምም ጉዳትም አላቸው። ሁለቱም የሚያመሳስላቸው ለአራቱም ጎማዎች ኃይል ይልካሉ። እና ታዲያ ምንድነው ልዩነታቸው? ኦል ዊል ድራይቭ ሲስተም ለአራቱም ጎማዎች ሁሌ ኃይል የሚልክ ሲስተም ነው። በተለይ ስፖርት መኪኖች ላይ እና ኤስዩቪዎች ላይ ኦል ዊል ድራይቭ ሲስተም በብዛት ታገኛላችሁ። ለዛም ነው በጣም ገናና የሆነው። ይህም የሆነበት ምክንያት መኪኖቹ ሲሰሩ የሚሰሩት ለኦንሮድ ወይም ለአስፋልት መንገዶች ስለሆነ ነው። እና ታዲያ ከፎር ዊል ድራይቭ መኪና የተሻለ ነው አስፋልት ላይ? ምናልባት። ይህንን ያልኩበት ምክንያት ለምን እንደሆነ እያየን ስንሄድ ይገባቸዋል። ኦል ዊል ድራይቭ መኪኖች ላይ ለአራቱም ጎማዎች ቶርክ የሚላከው ሁሌ ነው። እና በዛ ምክንያት የውስጠኛውና የውጨኛው ጎማ ቶርክ እያስተካከለ የግሪፑን መጠን መጨመር ነው ስራው። ስለዚህ ግሪፕ ጨመረ ማለት ከርቮች ላይ በፍጥነት መዞር ያስችላቸዋል። ያ ማለት እያንዳንዱ ጎማ ላይ የሚፈጠረው መንሸራተት በጣም ይቀንሳል። ኦል ዊል ድራይቭ እንዴት ነው የሚሰራው ብለን ስናይ የተራቀቀ ዲፍረንሻል ስለሚጠቀም በጣም ለሚንሸራተተው ጎማ የበለጠ ኃይል እንዲሄድለት ያደርጋል። ወይም ደግሞ ኃይል በጣም የበዛበት ጎማ ካለ ከሱ ላይ ኃይሉን ይወስዳል። ለምሳሌ ሱባሩ WRX STI መኪናን ብንመለከት መሃል ላይ ተጨማሪ ዲፍረንሻል ይጠቀማል። ይህም እንደ ሌሎች የቀኝና የግራ ኃይል ሳይሆን የሚከፋፍለው የፊቱንና የጀርባውን ነው። ስለዚህ መኪናው እንደ ሬል ዊል ድራይቭ አክት እንዲያደርግ ከፈለጋችሁ ማድረግ ትችላላችሁ። ሁሉም ኦል ዊል ድራይቭ ፉል ታይም ኦል ዊል ድራይቭ አይደሉም። ወይም ደግሞ እንደ STI 3 ዲፍረንሻል የላቸው። ከሁለቱ የሚለዩት ኦል ዊል ድራይቭ ሲስተም አውቶማቲክ ኦል ዊል ድራይቭ በመባል ይታወቃል። የማለኛውን ዲፍረንሻል ሳይሆን የሚጠቀሙት ትራንዛክስል ነው ለእያንዳንዱ ጎማ ኃይል ለማስተላለፍ። ለዛም ነው ከድራይቭ ሻፍት ወደ ዲፍረንሻሉ የሚተላለፈው ኃይል የሚሄደው ወደ ተቃራኒው አክስል። ይህ ሲስተም ራሱን የቻለ ጥቅምና ጉዳት አለው። የትራንዛክስሉ ጎማዎች ብዙውን ኃይል ስለሚያገኝ የኦል ዊል ድራይቭ ጥቅምን የሚያገኘው ሎ ትራክሽን ላይ ሲሆን ብቻ ነው። ሌላው የአውቶማቲክ ኦል ዊል ድራይቭ ሲስተም ጥቅም ትንሽ ቦታ ነው የሚይዘው እና ቀላል ስለሆነ የበለጠ ኢፊሽንት እንዲሆን ያደርገዋል። እሺ ወደ ፎር ዊል ድራይቭ ሲስተም ስንመጣ ደግሞ ፎር ዊል ድራይቭ መኪኖች በጣም የሚከብዱ ተራራማ እና ድንጋያማ መንገዶችን ሲወጡ እናያለን። በጣም ያስደስታል መኪኖች ለተሰሩበት አላማ ሲውሉ። በጣም ተለቅ ያለ ግራውንድ ክሊራንስ እና ተለቅ ተለቅ ያሉ ጎማዎች ግን ያስፈልጓቸዋል እንደዚህ አይነት ቦታዎች ላይ ለመጓዝ። አንዳንድ የመኪና አምራች ካምፓኒዎች ለምሳሌ ልክ እንደ ፎርድ ያሉ ካምፓኒዎች ለኦፍሮድ ብለው የሚሰሯቸው መኪኖች አሉ። ልክ እንደ ፎርድ ባሃ ራፕተር የመኪና ኢትዮጵያ ውስጥ ይገኛል። እሱ ላይ የሰራሁት ቪዲዮ ስላለ በቀኝ በኩል ከላይ አይ የምትለዋን ነክታችሁ ታገኛላችሁ። ይህንን ታውቃላችሁ? ፎር ዊል ድራይቭ መኪኖች ሁልጊዜ ፎር ዊል ድራይቭ ሲስተማቸውን አይጠቀሙም። ወይም 4x4 ተብሎ መኪናቸው ላይ ስለተለጠፈ ብቻ ፎር ዊል ድራይቭ ሲስተሙን ይጠቀማል ማለት አይደለም። ፎር ዊል ድራይቭ ሲስተሙን መጠቀም ስትፈልጉ በተን በመንካት ወይም ደግሞ ማርሽ በመቀየር ነው። አንዳንዶቹ ላይ እንደውም ወርዳችሁ ጎማው ላይ ሎክ ማድረግም አለባችሁ። ትንሽ ቆየት ያሉት ሞዴሎች ላይ ልክ ወደ ፎር ዊል ድራይቭ ስትቀይሩት የፊትና የጀርባው ዲፍረንሻል አንድ ላይ ሎክ ያደርጋል። ከዛ አራቱም ጎማዎች በተመሳሳይ ፍጥነት እንዲጓዙ ያደርጋል። ከርቭ ላይ በመትዞሩበት ሰዓት ሁሉም ጎማዎች በተመሳሳይ ፍጥነት ስለሚሄዱ ለየት ያለ መንገጫቀጭ አይነት ስሜት ይሰማቸዋል ከኦል ዊል ድራይቭ አንጻር። በተለይ ደግሞ በፍጥነት እየሄዳችሁ በጣም መሪው ካዞራችሁ ምናልባት የፊት ጎማችሁ መንሸራተት ይጀምርና ልትጋጩም ሁላ ትችላላችሁ። እሱን ደግሞ ማንንም አይፈልጉም። ታዲያ ለምንድን ነው ፎር ዊል ድራይቭ እየተሸጠ ያለው? ታዲያ ከኦል ዊል ድራይቭ በምን ተሻለ? ግን ኦል ዊል ድራይቭ
ፎሪል ድራይቭ መኪናን በረዶማ አሽዋማና ጭቃማ ቦታዎች ላይ ይቀድማሉ? መቼም አይቀድም። ግን ፎሪል ድራይቭ ላይ ሎክ አፕ አክስሎቹ የበለጠ ግሪፕ አላቸው ከኦልዊል ድራይቭ አንጻር። ፎሪል ድራይቭ ላይ የፊትና የጀርባ ጎማዎቹ ሎክ በማድረግ የማይመቹ መንገዶች ላይ በደንብ መንቀሳቀስ ይችላሉ። ኦልዊል ድራይቭ ላይ ያለው በጣም የተራቀቀ ሲስተም ነው። ወደ ፎሪል ድራይቭ ግን ስንመጣ አራቱም ጎማዎች ላይ ሎክ በማድረግ ብቻ የፈለጋችሁበት መውጣት ትችላላችሁ። ለዛም ነው ብዙ ኦፍሮድ መኪኖች ላይ ፎሪል ድራይቭ ሲስተምን የምታገኙት። ለምሳሌ ፎርድ F-150, ጂፕ ራንግለር፣ ጂፕ ግራንድ ቼሮኪ እና ራም 1500 ሬብል ላይ። ግን ደግሞ ለኦፍሮድ አቅም ያላቸው ፍሮንት ዊል ድራይቭ እና ሬል ዊል ድራይቭ መኪኖችም አሉ። ለምሳሌ ቮልስዋገን ማርክ 7 GTI ወይም ደግሞ ፖርሽ 911 ሳፋሪ። ስለዚህ የምትጠቀሙት ጎማና ክብደታቸው ነው የሚወስነው ማለት ነው። ምናልባት ትንሽ ጉልበት ኖሯቸው እንደ ፎር ዊል ድራይቭ ወይም ኦል ዊል ድራይቭ አክት ሊያደርጉ ይችላሉ ወይም ከነሱ በተሻለ። ይህም የሚሆነው የመኪኖቹ ክብደት መቀነሱ በተለይ ለኦፍሮድ በቀላሉ ለመንቀሳቀስ ይሆናል። የነዳጅ ፍጆታቸው ኦል ዊል ድራይቭም ፎር ዊል ድራይቭም ሁለቱም ነዳጅ ይበላሉ። ነዳጅ የሚያሳስባችሁ ከሆነ በተለይ በዚህ ጊዜ በጣም ያሳስባል። ስለዚህ ፍሮንት ዊል ድራይቭ መኪና ነው መጠቀም ያለባችሁ ነዳጅ ስለሚቆጥብ። የግድ ፎር ዊል ድራይቭ ወይም ኦል ዊል ድራይቭ መሆን አለበት ካላችሁ ግን ተመሳሳይ ሞተር እና ተመሳሳይ ክብደት ካላቸው ፎር ዊል ድራይቭ መኪኖች ብዙ ነዳጅ አይበሉም። ምክንያቱም አብዛኛውን ጊዜ አራቱም ጎማዎች ኃይል ስለማያገኙ። ግን እሱም ቢሆን ራሱን የቻለ አጨቃጫቂ ነገር ነው። ስለዚህ ከተማ ውስጥ ብቻ ለመንቀሳቀስ እና ምናልባት ቀለል ያለ ኦፍሮድ ላይ ለመንዳት ከሆነ ኦል ዊል ድራይቭ፣ ግን ደግሞ እኔ በብዛት ኦፍሮድ ላይ ነው የምነዳው ካላችሁ ፎር ዊል ድራይቭ መኪናን መክራችኋል። ግን ውሳኔው የናንተ እና ልዩነታቸውን ለማስረዳት እንደምትመለከቱት ቀላል አይደለም። ግን በትንሹም ቢሆን ሐሳቡን ይዛችሁታል ብዬ አስባለሁ። በቀኝ በኩል ሁለት ቪዲዮዎች ይመጡላችኋል። ከሁለቱ አንዱን መርጣችሁ እያያችሁ ፈታ በሉ። ይመቻችሁ።